በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች የድንግል ማርያም የአስራት ልጆች እንደምን ዋላችሁ? እንደምን ከረማችሁ? ይህ አቤል በገና ቲዩብ ነው። እንደተለመደው ዛሬ ከጎኔ አንድ እንግዳ አለኝ። ዲያቆን ንዋይ ኃይለ ኢየሱስ ይባላል። እስቲ ደግሞ ይበልጥ ስለ ዲያቆን ንዋይ ኃይለ ኢየሱስ አንዳንድ ነገሮችን የምንነጋገርበት የምንወያይበት ጊዜ ይሆናል ማለት ነው እና ንዋይ እንኳን አደረሰ። እሺ፣ እስቲ የምትሰራቸውን ስራዎች ስለ ራስህ ለተመልካቾቻችን እስቲ አንዳንድ ነገር ይነጽልን። በቅድሚያ ምትድሎ ስለተሰጠኝ አመሰግናለሁ። እዚህ ፕሮግራም ላይ ቀርቤ ኢንተርቪው እንዲደረግ ስለጋበዛችሁኝ አመሰግናለሁ። እንኳን ለብርሃነ ጥምቀቱ በሰላም በጤና ካደረሳችሁ አደረሰን ለማለት እወዳለሁ። ስሜ ንዋይ ኃይለ ኢየሱስ ይባላል። እንግዲህ በተለይ በዋናነት በዜማ መሳሪያዎች ማሰልጠኛ ላይ በተለይ ቨርቹዋል ላይ ኦንላይን ክላስን በመስጠት እገኛለሁ። በተለይ በክራር ኢንስትሩመንት ላይ የተሻለ ጥሩ ተቀባይነትም አለው። ሌላው እንግዲህ መደበኛ ስራዬ ደግሞ ያው መምህር ነኝ። ይህን ይመስላል ባጭሩ ንዋይ። በጣም ጥሩ። ስለዚህ እንግዲህ ይህንን ካልን እንደው ክራር፣ መሰንቆ፣ በገና፣ ዋሽንት እንዲሁ የተለያዩ መሳሪያዎችን ወንድማችን ይጫወታል እንዲሁም ያስተምራል። እንዲሁም ደግሞ በዓለማዊ ትምህርቱ ደግሞ ያው የቀለም መምህር ነው ማለት ነው። መሰንቆ ወይም ክራርን መቼ ጀመርክ? እንዴት ልትማርስ ቻልክ? ነገር ያው በፊትም የተለያየ ቦታ ላይ አገልግያለሁ ፍላጎቱ ስለነበረ በተለይ መምህር ሲሳይ ደምሴ ነው ያስተማረኝ እነዚህ ሁሉንም መሳሪያዎች እና ፍላጎቱ ስለነበረኝ በወቅቱ እንግዲህ አሁን ደግሞ ከመማር አልፌ በመደበኛነት ያው ተማሪዎችን አስተምራለሁ ኢንስትሩመንቱ፣ እንዲሁም ደግሞ በርቀት ላሉ ሰዎች ቨርቹዋል ማስተማሪያው በመተግበሪያውን በመስራት ያንን እንግዲህ ወደ ተሻለ እንትን ማምጣት ትችሏል። ውጤቱም የተሻለ ነው። በጣም ጥሩ። እንግዲህ እንዳለው ነው ቨርቹዋል ትሬኒንግን በማስጀመር በተለይ የክራሩን ትምህርት በደንብ እያስተማረ ያለ ወጣት ወንድማችን ነው እና በዚህ አጋጣሚ ኦንላይን መማር ለምትፈልጉ ሰዎች የዩቲዩብ አድራሻ አለው እና የዩቲዩብ አድራሻ ላይ በዛም ታገኙታላችሁ። በተጨማሪም ደግሞ የተለያዩ የሚያስተምርባቸውን መንገዶች ብትገልጽልን ትችላለህ ይመስለኛል። በዚህ አጋጣሚ ያው ተማሪዎች አሉ፣ በተለይ አሁን ላይ በጣም በርከት ያሉ ተማሪዎች አሉ። ትምህርቱ በውጭ ለሚኖሩ ሰዎች በእንግሊዝኛ፣ በአማርኛ፣ በጀርመንኛ እንግዲህ ከአንድ ወንድም ጋር እየሰጠን እንገኛለን። ያው በተለይ አንድ ሰው ለመማር ኢንስትሩመንቱ ያስፈልገዋል። ያንን መሳሪያ ይዞ እንግዲህ በሳምንት ሁለት ቀን እንዲሁም ደግሞ ሶስት ቀን የቲዮሪ ክላስ አለው እንዲሁም ደግሞ የተግባር ትምህርት አለው። ያንን መሰረት ባደረገ መልኩ ነው እንግዲህ እየሰጠን ያለ ነው። ውጤቱ በጣም የተሻለ ነው። የተወሰኑ ተማሪዎችንም ያው ለማምጣት ችለናል። በዚህ በተለይ ኦንላይን ባለው ትምህርት ላይ ጥሩ ተቀባይነትም አለው። የማስተማሪያ ዘዴው ሶስት አራት ጊዜ ያው እንዲተች ሆኖ እንግዲህ አንድን ሰው በጣም ከታች ከስክራች ተነስቶ እስከ አድቫንስድ የሚሄድበትን የማስተማሪያ ስነ ዘዴ ያካተተ የትምህርት አሰጣጥ ሂደት ነው። በጣም ጥሩ፣ በጣም ጥሩ። ስለዚህ እንደው ትንሽ የኔ ዩቲዩብ ተከታታዮች በብዛት የበገና ተማሪዎች ናቸው እና እንደው እስቲ በገና ከክራር የሚለይበትን ወይም ክራር ከበገና የሚለይበትን ነገር እስቲ ትንሽ ነገር ብትነግረኝ። እንግዲህ ማስተማሪያ ስነ ዘዴው ላይ በተለይ አሁን ሶስት የበገና ማስተማሪያ ነው ያው በመስራት ላይ እንገኛለን። አንዱ ይህንን ማስተማሪያ ከሚተችልን እና እንግዲህ የራሱንም ነገር አሻራ ከሚያስቀምጥልን አንዱ ያው መምህር አቤል ነው። በዋናነት እንግዲህ የክራሩ ማስተማሪያ ትልቁ ነገር ከፕራክቲካል ይልቅ ቲዮሪ ክላሱ
ለማንኛውም ሰው በሚገባና ግልጽ በሚሆን መንገድ የተዘጋጀ የመማሪያ ዘዴ ነው። ከፕራክቲሱ እንዳልኩት ግን የቲዮሪ ነክ ፓርቱ በደንብ አንድ ሰው መሰረታዊ ወይም ደግሞ መነሻ ሊሆን የሚችልን ነገር የሙዚቃው ቀጥ ይዞ ነው የሚነሳው እና እንዳልከው ልዩነቱ ያው ይሄኛው በማለቅ ላይ ነው የኦንላይን የበገና ማስተማሪያ ስነ ዘዴው። ይሄ ሲያልቅ ደግሞ እንግዲህ በባለሙያዎች አስተጅተን ወደ ተግባር እንመጣለን ለማለት ወዳለሁ። እሺ፣ በጣም አመሰግናለሁ ወንድማችን። ዛሬ እንግዲህ እዚህ ድረስ መጥቶ ይህን ቃለ መጠይቅ ስለሰጠን እንዲሁም ደግሞ የጥምቀት በዓልን ምክንያት በማድረግ እኔም አንድ ስጦታ አዘጋጅቼለታለሁ። ይህ የምትመለከቱትን የቅዱስ ዳዊት በገና እንግዲህ እንዲደረድርበት የበለጠ በረከት እንዲያገኝበት እንግዲህ በስጦታ መልክ አበርክቻለሁኝ እንድትረከበኝ የሚል አመሰግናለሁ። በጣም በእውነቱ አቤል ያው በብዙ ነገር የሚያግዘኝ የሚረዳኝ ወንድሜ ነው። ብዙ ሀሳብ እና ለተደረገልኛ ስጦታ በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ። እኛም እንግዲህ ያው ይህንን ተጠቅመን ሰዎችን እንግዲህ አስተምረንበት የተሻለ ቁም ነገር ለማብቃት እግዚአብሔር እንዲረዳን እንጸልያለን። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ። በጣም አመሰግናለሁ። ማሳየት አለብኝ። ከፍ አድርገን እንፈሳለን። ያን ሙሉ ክብሩ ያው የጎደለው ነገር የለም። እዚህ ጋር እንደምታዩት ድህንጻም አለው። እንግዲህ የለሰለሱ አውታሮች ያሉበት በገና ነው። እኔ እንደውም እነዚህ ምስሎች ስመለከት ያው ለቀረጻ ለእንኳን አደረሳችሁ መልእክት ነበር የተጠራሁትኝ። ግን በዚህ አጋጣሚ ይህን ስላገኘው በጣም አመሰግናለሁ እና ቆንጆ ነው። እንግዲህ ድምፁን ያው በባለሙያ ነው ትንሽ ቼክ እናድርገውና ተጠቀምበት። አመሰግናለሁ በጣም እግዚአብሔር ያክብርልኝ። ተመልካቾቻችን እንግዲህ ያው በዚህ አጋጣሚ አቤል በገና እንደዚህ አይነት ይሄን የመሳሰሉ በገናዎችን ማዘዝ ትችላላችሁ። በዚህ መልኩ ጥራታቸውን በጠበቀ ደረጃቸውን ባሟላ መሰረት ተደርገው የሚመረጡ በገናዎች አሉን። መጨረሻ ላይ አባውት የሚለው ላይ ገብታችሁ ስልክ ቁጥራችንን ታገኛላችሁ። የምትፈልጉትን አይነት የበገና ይዘትና ቅርጽ ያላቸውን በገናዎች እናመርታለን፣ እንሸጣለን። እንዲሁም ክራርና መሰንቆንም በተመሳሳይ መልኩ ያገኛሉ። ይህ አገልግሎት እንዲበረታ እኛም እንድንጠነክር ለሌሎች በማዳረስ ላይክ፣ ሰብስክራይብ፣ ሼር በማድረግ አገልግሎቱን ይደግፉ። መልካም በዓል፣ መልካም ቀን፣ መልካም ጊዜ። ደህና ዋሉ። መልካም ወደነት ለብንባቸው። አመሰግናለሁ በጣም አሜን።